ተናስተልኝ ተመልካቾቼ ዛሬ ጀላችሁ ቀረብኩት ምርጥ መኮረኒ በአትክልት አሰራር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን መኮረኒ በአትክልቱን ለመስራት የሚያስፈልገን መኮረኒ ሽንኩርት ነጭ ሽንኩርት ቲማቲም ቃሪያ ብሮኮሊ ዘይት በርበሬ ጨውና ቁንደ በርበሬ ናቸው መኮረኒውን በዚህ መልኩ ነው የቀቀልኩት ውሃ ውስጥ ጨውና ዘይት አስገብቼ ውሃው እስኪፈላ ጠብቄ ውሃ ከፈላልኝ በኋላ መኮረኒውን አስገብቼ ነው የቀቀልኩት በድስት ውስጥ ተለቅ ተለቅ ተደርጎ የተከተፈ ሽንኩርት አለኝ ሽንኩርቱን በራሱ ውሃ አቁላለዋለሁ መጀመሪያ ሽንኩርቱ በራሱ ውሃ ብስል ካለልኝ በኋላ ያዘጋጀሁትን ነጭ ሽንኩርት አስገባና አብሬ አቁላላቸዋለሁ ሽንኩርቱንና ነጭ ሽንኩርቱን በራሳቸው ውሃ በደንብ ካቁላላናቸው በኋላ በቂ ነው የምንለውን ዘይት እናስገባና ደግሞ አብረን እናቁላላቸዋለን። ሽንኩርቱና ነጭ ሽንኩርቱ ከዘይቱ ጋር ከተቁላሉልን በኋላ ያዘጋጀነውን አንድ ሻይ ማንኪያ በርበሬ እናስገባና አብረን እናቁላላቸዋለን አሁን ደግሞ ጨውና ቆንደ በርበሬ ያስገባና አብሬ አዋህዳቸዋለሁ ከዛም ቲማቲሙን አስገባለሁ ቲማቲሙን ተለቅ ተለቅ አድርጌ ነው የከተፍኩት ተለቅ እንዲል ካልፈለጋችሁ ድቅቅ አርጋችሁ መክተፍም ይቻላል ወይም ፈጭታችሁ ማስገባትም ይቻላል ብሮኮሊውን ስቲም አድርገን አብስለን ነው የምናስገባው አሁን ደግሞ ቃሪያውን አስገባለሁ ቃሪያውንም ረዘም ረዘም አድርገን የከተፍኩት ከለር ያለውን ቃሪያ ካላገኘን በምናገኘው ወይም ባለን የቃሪያ አይነት መጠቀም እንችላለን አትክልቱም እንደምንፈልገው ወይም በሚናገኘው የአትክልት አይነት መቀየርና ማዘጋጀት እንችላለን እንደምትመለከቱት አትክልቱ ቆንጆ ሆኖ በስሏል አሁን ደግሞ ቀቅለን ያዘጋጀነው መኮረኒ እናስገባና እናቀላቅላቸዋለን ይሄን ይመስላል ምርጥ መኮረኒ በአትክልት አሰራር እንደወደዳችሁ ትርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ
ደና ሁኑ።